የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች የተለያዩ ጠቃሚ የጤና መረጃዎችን የሚያቀርብላችሁ ኑሮ በዘዴ አሁን ደግሞ አዲስ ኑሮ በዘዴ ለሴቶች ብቻ የተለያዩ የጤና የውበትና ህይወትን ቀለል ለማድረግ የሚረዱ መላዎችን ይዞላችሁ መጥቷል። ሰብስክራይብ በማድረግ ቤተሰብ ይሁኑን። እናመሰግናለን። በዛሬ መሰናዷችን ስኳር ለቆዳ ውበት የሚሰጠውን ጥቅም ይዘንላችሁ ቀርበናል። አብራችሁ ቆዩ። አንደኛ ከንፈር ለማለስለስ ጣታችሁ ላይ ጥቂት በውሃ ማርጠብና ጥቂት ስኳር አድርጋችሁ በደንብ እስኪዋሃድ ድረስ ጣታችሁ ላይ እንዳለ ማሸት እና በክብ ቅርጽ ከንፈራችሁ ላይ በማሸት ማዳረስና ከትንሽ ቆይታ በኋላ መታጠብ። ይህንን ከንፈራችሁን ደረቅና የሚሰነጣጠቅ ከሆነ በቀላሉ ማለስለስ ይችላል። ሁለተኛ ቆዳችሁን ለስላሳ ለማድረግ በትንሽ ኩባያ ውስጥ እኩል መጠን ያለው ቡኒ ስኳርና ሙዝ በመደባለቅ እና ቆዳችሁን በመቀባት ይሄኛውም ሽታው ማራኪ ከመሆኑ በላይ የሰውነት ቆዳን ማለስለስና ማራኪ ገጽታ ለማላበስ ያስችላችኋል። ሶስተኛ የሞቱ የቆዳ ሴሎችን ለማስወገድ ለፊቱ የሚበቃውትን ያህል ስኳር መጥነው መዳፉ ላይ በማድረግ የከንፈሩና የአይኑን ክልል ሳያደርሱ ሙሉ የፊቱን ቆዳ ላይ በክብ ቅርጽ እያሹ መቀባት። ታዲያ በኃይል ሳይሆን በቀስታ ቢሆን ይመረጣል። ይህም ደግሞ ቆዳችሁ ላይ የተከማቹ የሞቱ የቆዳ ሴሎችን በማስወገድ የፊት መቆጣትን ይቀንሳል። ይህም ከ15 እስከ 20 ደቂቃ አቆይተው ይታጠቡ። አራተኛ ጥቋቁር ነጠብጣቦችን ለማጥፋት አንድ የሻይ ማንኪያ የሎሚ ጭማቂና ስኳር ማዘጋጀትና ሁለቱን ግብአቶች በደንብ እንዲብላላ ማድረግ። በመቀጠልም ፊቶን በንጹህ ውሃ ይታጠቡና ያዘጋጁት። ውህደቱ ፊቶ ላይ ይቀቡት። 5 ደቂቃ በማቆየት ይታጠቡ። ይህም ማድረጉ ፊቶ ላይ ያለን ማንኛውንም ጥቋቁር ነጠብጣቦችን በማጥፋት ፊቶን ጥርት ያደርግሎታል። አምስተኛ ያለ እድሜ የሚከሰት የቆዳ መሸብሸብን ለማስወገድ አንድ የሻይ ማንኪያ ስኳር፣ ወተትና የእሬት ጄልን ማዘጋጀት እናም ሶስቱን አንድ ላይ ማዋሃድ። በደንብ ከተብላላ በኋላ ቅድሚያ ፊቶን በንጹህ ውሃ ከታጠቡ በኋላ ያዘጋጁት። ግብአቱን ፊቶ ላይ በደንብ ይቀቡትና ለ10 ደቂቃ ያክል ባለበት ያቆዩት። ከዛም ይታጠቡት። ስድስተኛ የጠቆረ ከንፈርን የሮዝ ቀለም ያለው እንዲኖረው ለማድረግ አንድ የሻይ ማንኪያ ስኳር፣ የወይራ ዘይትና የሎሚ ጭማቂ ማዘጋጀት እናም ሶስቱን ውህደት በደንብ አድርጎ መቀየጥና በንጹህ ከንፈር ላይ ይህን ግብአት መቀባት እናም እያሹ ለ10 ደቂቃ ቆይቶ መታጠብ። ሰባተኛ የጠቆረ እጅን ለማጥፋት እኩል መጠን ያለው የሎሚ ጭማቂ፣ የወይራ ዘይትንና ስኳርን ማዘጋጀት እናም ሶስቱን ውህደት በሚገባ ማዋሃድና ውህደቱን እጃችሁ ታጥባችሁ ሲደርቅ መቀባት። እያሻችሁ ለ10 ደቂቃ በማቆየት መታጠብ። ይህን ከተቀባችሁ በኋላ የእጅ ቅባት አያስፈልጋችሁም። ይህ እጃችሁን ለስላሳና የፈካ እንዲሆንም ያስችላችኋል። የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች ለዛሬ መሰናዶ ይዤላችሁ የመጣሁት ይህንን ይመስላል። ሰብስክራይብ በማድረግ ቤተሰብ መሆን ይችላሉ። ስለተከታተሉን ከልብ እናመሰግናለን።